ሰላም ሰላም እንዴት ናችሁ ጓደኞቼ ሰላም ናችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ሰላም ነኝ በእያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ ዛሬ በጣም አስፈላጊ የሆኑ 5 ኮዶችን ይዤላችሁ መጥቻለሁ ሁላችሁም እነዚህን ኮዶች ገብታችሁ ቼክ ብታደርጓቸው በጣም አሪፍ ነው በእያስባለሁ በጣም ጠቃሚ የሆኑ ለስልካችን እኛ የማናውቃቸው 5 ኮዶችን ዛሬ አሳያችኋለሁ እንደምትወዱት ተስፋ አደርጋለሁ ኮዶቹ በጣም አሪፍ ናቸው ለስልካችን ሚስጥራዊ ኮዶች ናቸው እና ስልካችንን በተለያየ መንገድ ቼክ የምናደርግባቸው ኮዶች ነው ለምሳሌ ስልካችን መጠለፍ አለመጠለፉንም በዚህው አጋጣሚ ቼክ ማድረግ እንችላለን በጣም ብዙ ነገሮች አሉ ኢሜላችንን ቼክ ማድረግ እንችላለን የስልካችንን ኢሜል ስልካችን በዚህ አጋጣሚ ደግሞ ስልካችን ፌክ መሆኑን ወይም ኦሪጅናል መሆኑን በዚሁ ማግኘት እንችላለን ማለት ነው ሌላው ደግሞ ስቶሬጅ ኤረር ያለ ስልካችን ላይ በጣም የሚያጨናንቀን የሚመጣብን ልጆች አለን ሁላችንም ላይ ይሄ ይመጣል በርግጠኝነት እሱንም እንዴት ዲሌት እንደምናደርግ ዳግመኛ እንዳይመጣብን እሱንም ማሳያቸዋለሁ በዚሁ አጋጣሚ ብዙ ነገሮች አሉት ኮዶቹ 5 ኮዶች ናቸው እኔ ያሳያቸዋለሁ ማለት ነው አሁንም ሁሉንም እየሞከርኩ አሳያቸዋለሁ እናንተ ደግሞ ገብታችሁ ሞክሯቸው ኮዶቹን አስቀምጥላችኋለሁ ከታች ወይንም አሁን እያሳየኋችሁ እናንተም ስልካችሁን ይዛችሁ መሞከር ትችላላችሁ ማለት ነው አምስት አስገራሚ ሚስጥራዊ ኮዶችን አሳያችኋለሁ ቪዲዮውን ከመጀመራችን በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ ልጆች ገና ዛሬ የገባችሁ ካላችሁ እንኳን በሰላም መጣችሁ ሰብስክራይብ መትለዋን ቋት በመቀጠል በየጊዜው ምለቀው ቪዲዮ ምንም ነገር እንዳያመልጣችሁ ከፈለጋችሁ የዶል ምልክቷን አንድ ጊዜ ንኳትና ምንም ነገር ብለቀ ያመልጣችሁ ማለት ነው ቪዲዮውን ከወደዳችሁት ላይክ እያደረጋችሁ ወጡ እንዲሁም ፕሮፋይልን በመንካት አዳዲስ ከሆናችሁ በጣም ብዙ ቪዲዮ ለቀያለሁ ገብታችሁ ቼክ አድርጉልኝ ማለት ነው ኦኬ ጓደኞቼ ወደ መጀመሪያው ኮድ እንሄዳለን አሁን የመጀመሪያው ኮድ እንግዲህ insufficient storage error ለሚለን በጣም ይሄ ነገር ከስልካችን ላይ ከላይ ስክሪን ላይ የመጣ በጣም ያስቸግረናል በቂ ያልሆነ ቦታ ሲኖርን ለስልካችን ማለት ነው ስቶሬጃችን ኤረር ይያለ በጣም ብዙ ሰዎች መጥቶባቸዋል በርግጠኝነት የሁላችንም ስልክ ላይ ይመጣል insufficient storage error የሚለውን ለማጥፋት ድጋሜ እንዳይመጣብን እንዴት ዲሌት እንደምናደርግ የሚጠቅመን ኮድ ነው ማለት ነው ይሄን ኮድ ሁላችሁም ሞክሩበት የስልካችሁ በነግራችን ላይ ለሳምሰንግ ስልኮች ላይ ነው የሞከርኩት አንድሮይድ ስልኮች ላይ ማለት ነው ሳምሰንግ ማለት ይቅርታ ለአንድሮይድ ለሁሉም ስልኮች ይሆናል ከአይፎን ውጪ ማለት ነው ለአይፎንም የሚሰራ ኮድ ካለ አሳያችኋለሁ ማለት ነው የመጀመሪያው እንግዲህ insufficient storage error ለሚላችሁ በጣም አሪፍ መፍትሄ ነው የመጀመሪያውን ኮድ ላሳያችሁ እንደዚህ ሚላን በነገራችን ላይ በቂ ያልሆነ ስቶሬጅ ሳይኖርን ነው እሱን ላሳያችሁ በቀጥታ ኮኮም መሰላል ትላላችሁ 9900 ትሉና አሁንም መሰላል ስትጫኑ ያመጣላችኋል ማለት ነው እንደምታዩት እናንተ የምትነኩት አሁን ዲሊት ዳምፕ ስታይት ሚል አለ ሁለተኛ ደረጃ ላይ ያለው እሱን ኦኬ ትሉና ዲሊት ዳምፕ ስታይት ሚለውን አሁንም ሬስት ሚለውን ኦኬ በሉት ኦኬ ስትሉት አሁን ዲሊት አደረጋችሁት ማለት ነው ከስልካችሁ ላይ አይመጣባችሁም ማለት ነው በጣም አሪፍ ነው እናንተ ገብታችሁ ሞክሩ ስልካችሁን በነገራችን ላይ እነኚህን ሰጣችሁን ኮዶች ስትሞክሩ ስልካችሁ የማይከፍትላችሁ ከሆነ ስልካችሁ በርግጠኝነት ኦሪጅናል አይደለም ማለት ነው ምክንያቱም ሁሉም ስልኮች ላይ ይህ ኮዶች መስራት አለባቸው ማለት ነው ኦኬ ሁለተኛው ምንድነው የጥሪ ማስተላለፊያ ማረጋገጫ ነው ፎርዋርዲንግ ኮሎችን ማረጋገጫ ነው ማለት ነው እሱም አሳያችኋል በነግራ ስልካችሁም ከተጠለፈ ያመጣላችኋል በዚህ አጋጣሚ ማለት ነው ኦኬ ኮኮብ መሰላል ትላላችሁ 61 መሰላል ብላችሁ ትነኩታላችሁ ማለት ነው ከዛ መደወል ነው እንዳልኳችሁ ትደውላላችሁ MMS ኮድ ስታርትድ ብሎ ሴል ፎርዋርዲንግ ይላል በዚህ መልኩ ያመጣላችኋል ወይን ኖ ሪፕላይ ይላል ማለት ነው ስልካችሁ ቢጠለፍ የሆነ ሌላ ምልክት ያመጣላችኋል የኔ አሁን ስልክ ምንም ነገር ስለሌለ እንደምታዩት ቮይሴ ዳታዬ SMS ሁሉንም ነገር ነፃ ነው አለኝ ኖት ፎርዋርድድ አለኝ ማለት ነው እናንተ ሞክሩ እንዳልኳችሁ ገብታችሁ ሶስተኛው የኢሜላችንን ቼክ ማድረጋ ነው የስልካችንን ኢሜል ቼክ የምናደርግበት ሲስተም ነው እሱ ምንድነው ኮኮ መሰላል ብለን 06 መሰላል ብለን ስንደውል ኢሜላችንን ያመጣልናል በነገራችን ላይ የሁላችንም ስልክ ኢሜል የተለያየ ነው ስለዚህ በስልካ በኢሜላችን
በኢሜይላችን የተነሳ ስልካችን ኦሪጅናል ወይም ፌክ መሆኑን መለየት የሚያስችልን ባለፈው በፌስቡክ ላይ ተናግሬ ነበር። እንዴት እንደሆነ ካላያችሁ ፌስቡክ ላይ ወይንም በቀጣይ ቪዲዮ ሰራላችኋለሁ። ከዚህ ኢሜይላችሁ ጋር ከኢሜይል 1 እና ኢሜይል 2 ከሚለው ያመሳሰላችሁ ስልካችሁ ፌክ ወይም ሪል መሆኑን ማረጋገጥ ትችላላችሁ ማለት ነው። ይሄን በጣም አሪፍ ኮድ ነው፣ ያው ማወቅ መልካም ነው። በታውቁት አሪፍ ነው ብዬ ነው እየላችሁ የመጣሁት። አራተኛው ደግሞ አጠቃላይ ቴስት ነው፣ ስልካችንን ቴስት የምናደርግበት ነው። ኦኬ፣ እሱ ደግሞ ኮኮም መሰላል 0 ኮኮም መሰላል ነው ምንለው። እሱ ደግሞ በዚህ መልኩ ያመጣላችኋል፣ ሪድ፣ ግሪን፣ ብሉ፣ ሪከቨር፣ ቫይብሬሽን፣ ሜጋራም፣ ሴንሰር፣ ተች እያለ በጣም ብዙ ነገር ያመጣላችኋል። ይህን እንዳትነኩት፣ በቃ እንደዚህ ካመጣላችሁ ስልካችሁን ቼክ ለማድረግ ነው። እናንተ ወደ መሀል ነክታችሁ ውጡ። ትንሽ ሊያደናግራችሁ ይችላል፣ እንዳትደናገጡ። ምንም አይነት የሚያደርጋችሁ ነገር የለም ማለት ነው። እኔ ስለገጠመኝ ነው። ከለር የሚለውን ብትነኩት ስልካችሁ ትንሽ ላይከፍት ይችላል፣ ግን ምንም አያስቸግርም፣ መልሶ ይከፍትላችኋል ማለት ነው። ሌላኛውና የመጨረሻው ኩክ ቴስት ሜኑ ነው የሚባለው፣ እሱንም አሳያችኋለሁ። ኩክ ቴስት ሜኑ ነው፣ እሱንም አሳያችኋለሁ ማለት ነው። እሱን ለመሞከር ኮኮም መሰላል ትላላችሁ አሁንም ከዛ 7353 መሰላል ኮኮም መሰላል 7353 መሰላል ብላችሁ ስትደውሉ ሞሊዴይ ቫይብሬሽን ስፒከር ዳይሚንግ ካሜራ ቪቲ ካሜራ ብሉቱስ ቴስት ሞድ ምናምን እያለ ያመጣላችኋል። በዚህ መልኩ እኒህን ኮዶች ማወቅ ይኖርባችኋል። አሁኑኑ ስልካችሁን በዚህ መልኩ ቼክ ማድረግ ትችላላችሁ። ሁሉንም ኮዶች ዲስክሪፕሽን ላይ ወይንም ኮመንት ስር ላይ አስቀምጥላችኋለሁ። እንደወደዳችሁ ተስፋ አደርጋለሁ ጓደኞቼ። ያው ማወቅ መልካም ነው በሚለው እንድታውቁት ነው እንጂ ምንም አዲስ ነገር አይደለም። በጣም ብዙ ሰዎች ያውቁታል፣ ግን የማታውቁ ካላችሁ እኒህን ኮዶች እየሞከራችሁ ስልካችሁ ኦሪጂናል ወይም ፌክ አለመሆኑን በዚህ ማረጋገጥ ትችላላችሁ። ሁሉንም ኮዶች ስልካችሁ የሚያነባቸው ከሆነ በጣም አሪፍ ነው። እንዲሁም በውስጡ ያሉትን ዲሌት ማድረግ ያለባችሁን ነገር አትርሱ። ዲሌት አድርጉ ያልኳችሁን መጀመሪያ ላይ ማለት ነው፣ እሱን ዲሌት ማድረጋችሁን አትርሱ። በቀጣይ አሪፍ ነገር ይዤላችሁ እንደመጣ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ እያደረጋችሁ ውጡ። በቀጣይ አሪፍ ነገር ይዤላችሁ እስከመጣ ቻው፣ ደህና ሁኑ።